ህጻናት የተሻለ ትምህርት እንዲያገኙ መንግስት የተለያዩ ስራዎች እየሰራ ቢሆንም ተፈጥሯዊና ሰው ሰራሽ በሆኑ ምክንያቶች አሁንም ቀላል የማይባሉ ህጻናት ከትምህርት ገበታ ውጪ መሆናቸውን የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ገለጹ። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የአፍሪካ የህጻናት ቀንን በማስመልከት የማጠቃለያ ፕሮግራም አካሂዷል። ትርንጎ ይርሳ። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በአፍሪካ ለ34ኛ ጊዜ በሀገራችን ለ33ኛ ጊዜ እየተከበረ ያለውን የአፍሪካ የህጻናት ቀን የማጠቃለያ ፕሮግራም በልዩ ልዩ ዝግጅቶች አክብሯል። በፕሮግራሙ ላይ የህጻናት ድጋፍ መስጫ ማዕከል የምረቃ ስነስርዓት ተከናውኗል። በዝቅተኛ የኑሮ ደረጃ ለሚኖሩ የህጻናት ወላጆችና አሳዳጊዎችም የምግብ ድጋፍ ተደርጓል። መንግስት ለህጻናት መብት መከበር የሰጠው ትኩረት ከፍተኛ በመሆኑ ለውጦች ቢኖሩም አሁንም በአስቸጋሪ የኑሮ ሁኔታ የሚገኙ ህጻናት በርካታ በመሆናቸው የባለድርሻ አካላት ቅንጅታዊ አሰራር ወሳኝ መሆኑን የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ ገልጸዋል። ምንም እንኳን መንግስት ለህጻናት የሰጠው ትኩረት ከፍተኛ ሆኖ ለውጦች የተመዘገቡ ቢሆንም አሁንም በክልላችን በተፈጥሮም ሆነ በሰው ሰራሽ ችግሮች ምክንያት ወላጃቸውን ያጡና በአስቸጋሪ የኑሮ ሁኔታ ውስጥ የሚገኙ አማራጭ ሲያጡ ጎዳና ላይ ኑሯቸውን ያደረጉ፣ የጉልበት ብዝበዛ የሚደርስባቸው፣ ለተለያዩ ጥቃቶችና ጎጂ ልማዳዊ ድርጊቶች ሰለባ የሆኑ ጎዳና ላይ ተጥለው የሚገኙ፣ የትምህርት የጤናን አገልግሎት የማያገኙ፣ ውርስ መሬታቸውን ተነጥቀው በችግር ውስጥ የሚገኙ ህጻናት ቁጥራቸው ቀላል አይደለም። ህጻናት የነገ ሀገር ተረካቢ በመሆናቸው እንደ ሀገር የተለያዩ ስራዎች እየተሰራ ቢሆንም በሀገራችን እያጋጠመ ባለው ተፈጥሯዊና ሰው ሰራሽ አደጋ ቁጥራቸው ቀላል የማይባል ህጻናት ዛሬም ከትምህርት ገበታ ውጭ በመሆናቸው የወገናችን ጉዳይ ያገባናል የሚል ሁሉ ይህን ሁኔታ ለመቀየር መረባረብ ይጠበቅብናል ሲሉ የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ ገልጸዋል። በተለያዩ ጊዜያት እያጋጠሙን ባሉ ሰው ሰራሽና ተፈጥሯዊ ክስተቶች ምክንያት ቁጥራቸው ቀላል የማይባሉ ህጻናት ከትምህርት ገበታ የራቁበት ሁኔታ መፈጠሩንም ማየት ችለናል። ዛሬ እዚህ በምንነጋገርበት ሰዓት አላስፈላጊ የሆኑ ግጭቶች በሚከሰቱባቸው ቦታዎች ከትምህርት ገበታቸው ርቀው ያሉ ህጻናት እንዳሉ ማሰብ ማስተዋል ያስፈልጋል። በተለይ በዚህ በአማራ ክልል በተመሳሳይ በግጭት ምክንያት ከትምህርት ገበታ ውጭ የሆኑ ህጻናት እንዳሉ ስለሚታወቅ መንግስት ብቻውን ሳይሆን ሁሉም የሚመለከታቸው አካላት ይገደናል፣ የወገናችን ጉዳይ፣ የወደፊቱ ትውልድ እጣ ፈንታ የእኛ ኃላፊነት ነው የሚሉ አካላት በሙሉ ይህንን ሁኔታ ሊቀይሩ ቃል መግባትም መስራትም ይጠበቅባቸዋል ብዬ አምናለሁ። የህጻናትን የትምህርት ተሳትፎና ጥራት ማሳደግ ጊዜው አሁን ነው በሚል መሪ ቃል እያከበር ነው ያለው የአፍሪካ የህጻናት ቀን። ከመሪ ቃሉ ባለፈ ህጻናት እንዲማሩ ችግሮችን መቅረፍ ያስፈልጋል ያሉት ደግሞ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ናቸው። የትምህርትን ጥራት ከፍ ለማድረግ እንዲሁ በመሪ ቃል ብቻ የሚመጣ አይደለም። የትምህርት ተሳትፎ በህጻናት ደረጃ የትምህርት ጥራት በህፃናት ደረጃ እንዲረጋገጥ ከተፈለገ የምክንያትና የውጤት ትስስሮችን አሰናስሎ መፍታት እና ችግሩን መቅረፍ ያስፈልጋል። ህፃናት እንዲማሩ በመጀመሪያ ደረጃ በህፃናት ቤተሰቦችና በህፃናቶች ዘንድ ያለው ድህነትን መቅረፍ ያስፈልጋል። ህፃናት እንዲማሩ ከተፈለገ ህፃናት እንዳይማሩ በተለይ ከጾታ ጋር ተያይዞ ያለውን ክፍተታና አመለካከት መፍታት ያስፈልጋል። ህፃናት እንዲማሩ ከተፈለገ በተለያየ መንገድ የሚነሱ ግጭቶችንና ቀውሶችን መፍታት ያስፈልጋል። ህፃናት እንዲማሩ ከተፈለገ የትምህርት ተቋማትና ለትምህርት ጥራት የሚያስፈልጉ ግብዓቶችን ማሟላትና ለዛ መስራት ያስፈልጋል። ፕሮግራሙ ላይ የተገኙት የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ የህጻናት ድጋፍ መስጫ ማዕከሉን በግብዓት ለማጠናከር 1 ሚሊዮን ብር ድጋፍ እንደሚያደርጉ ቃል ገብተዋል። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮም ሴቶችና ህጻናትን በመደገፍ አስተዋጽኦ ላደረጉ አካላትና ድርጅቶች እውቅና ሰጥቷል።